ከሁለት አስርት ዓመታት በፊት ኢትዮጵያ በሰላም በልማቱና ዲሞክራሲን በማስፋት ረገድ በርካታ የስኬት ጊዜያት ያስመዘገበችበት ወቅት እንደነበር ያነጋገርናቸው የህብረተሰብ ክፍሎች ተናገሩ። ሀገራችን ሰላም ነበረች። ሁሉ በሚፈልገውና በተለያየ አይነቱ ሰርቶ በሰላም የሚኖርባትና ህዝቡ ደግሞ ተቻችሎ ተፋቅሮ አንድ ላይ የሚኖርባት የፈለገው ሀገር ሄዶ የፈለገው አይነት ስራ የሚሰራባትና ቆንጆ የሚባል ሰላም የሚባል ኑሮ የሚኖርባት ነበር ሀገራችን ማለት ነው። በሁሉም የሰው ልጅ ህይወት መኖር የሚችልበት ሁኔታ ሁሉ በጣም የተመቻቸና የተስተካከለ ነበር። ተማሪው በዩኒቨርሲቲው በሃይስኩሉ በኤሌመንተሪው ተምሮ በሰላም እየፈነጠዘ ሲመለስ የነበረው ሰዓት ጊዜ በሰላም ነበረ። ጥሩ እንቅስቃሴ ነበረ። ያው ትምህርት ቤት አልነበረም። ትምህርት ቤት ተከፍቷል። ተምረናል። ከዛም ሰላሙ ደግሞ በሚገባ ይጠበቅ ነበረ። አገር ከአገር ዙረን እንሰራ ነበረ። አገርም አልፎ ከዓለምም ዙረን እንሰራ ነበረ። እነዚህ አስተያየት ሰጪዎች አክለውም የፋሽስቱ ቡድን ወደ ስልጣን ከመጣ ወዲህ ግን ሀገሪቱን ወደ አዘቅት እንደከተታትና በሰላም እንዲሁም በልማት በአርአያነት ትጠቀስ የነበረችው ሀገር አሁን ላይ የመበታተን ጫፍ ላይ ስለመድረሷም ተናግረዋል። በጣም በሚያሳዝን መንገድ የራሷ ልጆች ሲጠፋፉ ሲገዳደሉ አንዱን ሲያባርር ስታይ በጣም የምታሳዝን ሀገር ሆናለች። ምክንያት ምንም ነገር የለም። አሁን ባለነው ሁኔታ በዓለም ታይቶ ተሰምቶ የማይታወቅ በኢትዮጵያ ደረጃ ይሁን በትግራይ ጠቅላላ በሀገሪቱ ምንም አይነት ይሄ ነው የሚባል የህይወት ብልጽግና የለም። በሁሉም ነገር በኢኮኖሚው ይሁን በሰላም መኖር ይሁን በጠቅላላ ያለው ሁኔታ በጣም አስቸጋሪ፣ ለሰው ልጅ መጥፎ የሚባለው ህይወት የሚኖርበት ዓለም ነው ያለው። ሀገሪቱ አሁን ከተጋረጠባት የመፈራረስ አደጋ ልትድን የምትችለው ወጣቱ ሰከን ብሎ ስለ ሰላምና ልማት በማሰብ ብሎም ሁሉን ያካተተ ሀገራዊ የምክክር መድረክ ሲፈጠር መሆኑንም ገልጸዋል። ወቅቱ አስቸጋሪ ነው። ወጣቱ አንድ ላይ ሆኖ ተስማምቶ ተደራጅቶ ከዚህ ሀገራችን ለማጥፋት ወይም ህዝባችን ለማጥፋት የመጣው ጠላት አንድ ላይ በመሆን ተባብሮ አንድ ላይ በመተጋገዝ ሀገሩም መጠበቅና ከዚህ ችግር መውጣት አለበት ብዬ አስባለሁ። የማያውቀው ነገር ውጊያ እንዳይገባ ነው የሚል መጠንቀቅ አለበት። ባለፈው ሁሉም ነገር መማር አለበት። ጦርነት በዚህ እንደመቃ ተስፋ አድርጋለሁ። እነሱ ለቆ በጠረጴዛ ዙሪያ የተቃዋሚ ይሁን መንግስትም ይሁን በጠረጴዛ ዙሪያ ሆኖ በሰላም እንዲደራደር በማከለኛ አስተራቂ ተደርጎ ሰላም እንዲፈጠር ማድረግ አለበት።